ማለት ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። እንዳውድ ይባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እያልን እዚህ ላይ አይ ቲንክ ሆም ላይ ኢንሰርት ላይ ማየት የምንችለውን አይተናል። ፔጅ ላይ አውት ላይ ነን፣ ፔጅ ላይ አውት ታብ ላይ ነን። እዚህ ላይ ማየት የምንችለውን ደግሞ እነዚህ ቲም የሚለው ብዙ ጊዜ ኢፌክቱን የምታዩት ሌላ ፔጅ ላይ አታዩትም። ከቨር ፔጅ ላይ ኢፌክቱን ታያላችሁ ሲቀያየር፣ ይሄንን ስንመርጥለት ምናምን ይቅርታ፣ የተለያየ ኢፌክት ያሳያል ማለት ነው። ኔም ቴም ላይ እንደዚህ ነው። ሌላው ኢፌክትስ ይላል። ኢፌክትን ብዙም እዚህ ላይ ትንሽ የተለየ ነገር አታዩም። ከለር ማነው ፎንት፣ ይሄ የተጻፈበት ጽሁፍ ፎንት መቀያየር ነው። ፎንቱ ያው ስትቀያየሩት የተለያየ ያሳያቸዋል። በዚህ ወይ ነው። ሌላ ግን ከለርን እንደዚሁ ላይ እንደተቀያየረው እዚች ጋር የቀየርን ማየት እንችላለን ማለት ነው። ይሄ ነው ኢፌክቱ እዚህ ጋር። ይሄ ብዙም እንትን አይደለም። አይ ዶንት ኖው፣ እንደ ፍላጎታችን ልንጠቀመው እንችላለን ማለት ነው። ሌላው ግን ለምሳሌ አሁን ይሄንን ማርጅንን በተመለከተ ማርጅን ይሄ ማለት ነው። ይሄ ህዳግ ከዚህ በላይ እና አሁን ለምሳሌ ስለዚህ ለማወቅ ሩለርን ኦን ላድርገው። ሩለርን ኦን ለማድረግ ወይም ማስመሪያ ለማድረግ ቪ ውስጥ ቺ ቼክ ከተደረገች ሩለር ወይም ማስመሪያ ይታየናል ማለት ነው። ስለዚህ ከዚህ በኋላ መጻፍ አይቻልም ማለት ነው። ይሄ ከዚህ በኋላ መጻፍ አይቻልም። እዚህ ጋር የምታዩት ነገር እንዳለ ከዚህ በኋላ ነው የተጻፈው። ወደዚህ አልተጻፈም፣ በስተግራ በኩል አልተጻፈም፣ እዚህ ጋርም እንደዚሁ አልተጻፈም። እዚህ ጋርም አለ ማለት መጨረሻው ላይ እቺ አሁን ስለጠፋች ነው። እዚሽ ጋር ማድረግ ትችላላችሁ ማለት ነው። እስከዚህ ድረስ መጻፍ ይቻላል። ይኸው ከርሰሩ አለ እዚህ ጋር መጻፍ ይችላለሁ። እስከዚህ ድረስ አለላችሁ። እስከየት ድረስ? እስከዚህ ድረስ። ከዚህ በላይ መጻፍ ይቻላል? አይቻልም። ወደ ታችም እንደዚሁ ማለት ነው። እንደዚሁ ይሄን እና እነዚህ በተመለከተ ማርጅን ላይ አይ ሚን ፔጅ ላይ አውት ውስጥ ገብተን ማርጅን ይሄ አሁን ኖርማል ስለሆነ ነው። ዋን ኢንች ነው ለሁሉም ያሰፋልን። ባረም ዋን ኢንች፣ ቶፕ ዋን ኢንች፣ ከላይ አት ባረም ዋን ኢንች፣ ከስር አንድ ኢንች ነው፣ ከላይም አንድ ኢንች ነው። ከስር ማለት ምን ማለት ነው? እዚሽ ጋር ያለው አንድ ኢንች ነው። ከዚህ እስከዚህ ያለው ስፋቱ አንድ ኢንች ነው። ያራቅ ነው እያለ ነው። አንድ ኢንች ወደ ላይም እንደዚሁ አንድ ኢንች እያለኝ ነው። ቶፑም አንድ ኢንች ነው፣ ከስርም አንድ ኢንች ነው። ያራቅ ነው እያለ ነው። ሌላው ይሄን ብቀይረውስ ምን ይሆናል? እስኪ እያየ ነው እንቀይር። አሁን እቺ ነገር አለች፣ እቺ ጽሁፍ አለች። እዚች ጋር ይሄ ነገር ሲያንስ ታይታላችሁ። ስናሳንሰው ይሄ ናሮ፣ ስናደርገው እቺ ነገር ታንሳለች። የምንጽፍበትን እንግዲህ ህዳጉን አሳጠር ነው ማለት ነው። በዚህም ሳይድ ያለው በዚህ ወይ አጠረ ማለት ነው። ስለዚህ በሁለቱም ሳይድ ይሄን ብናደርገው ለውጥ ታያላችሁ በየጊዜው ማለት ነው። ኖርማሉ ይሄ ነው። ይሄን እየቀያየራችሁ ማየት ትችላላችሁ ማለት ነው። ማርጅንን በተመለከተ ማለት ነው። ምናልባት ማርጅንን በተመለከተ ሌላ ከስተም ማርጅን ይላል። የራሳችሁን ቶፕ ምን ያህል ይሆንልኝ። አሁን ዋን ኢንች ይላል። ባርም ራይት ዋን ኢንች ይላል። የፈለጋችሁትን ጽሁፍ እዚህ ጋር መጻፍ ትችላላችሁ ማለት ነው። ስለዚህ ይሄ ማርጅኑን በተመለከተ ይሆናል። ሌላ ግን በጣም ብዙ ጊዜ የምንጠቀምበት አንዳንዴ ስንቸገር እቺኛዋን መጎተትም አንድ ሌላ ወይ ነው። እንደዚህ ጽሁፎች ይሄ እንዳለ ማርጅኑ እንዳለ ነው፣ አልነካ ነው። ስለዚህ ማርጅኑን ሳንነካ ነው እዚች ጋር እቺን የምንጠቀመው ማለት ነው። ኢንደንቴሽንን እየተጠቀምን ነው ያለ ነው። ኢንደንቴሽንን ሳንጠቀም እቺን ከመጎተት አይ እንዲህ ቀስቷ ሁለቱ ቀስቶች ሲመጡ ጠብቃችሁ በሁለት ሳይድ ቀስታለች የምትመጣ ምናልባት እዚህ ጋር ይቀለኛል። ይኸውና እቺ ስትመጣ ማርጅን ነው። አሁን ይሄን ትሳሩ ይጸዳል፣ ይሄኛው ይጸዳል ማለት ይሄ ባዶ ይሆናል፣ ይጸዳል ማለት እዚህ ጋር ነጭ ይሆናል ለማለት ፈልጌ ነው። ይሄን ማርጅኑን ካጣበባችሁት ይኸው እየጠበበ ይሄዳል ማለት ነው። ይሄ ማኑዋል ነው፣ ያኛው ያሳየኋችሁ ግን ይኸው ይሄም ማኑዋል ነው ማለት ነው። ስለዚህ ይሄ ማርጅኑ ሰፋ፣ በዚህም ሰፋ፣ በዚህም ሰፋ ማለት ነው። ይሄ ግን አግባብ አይደለም ማለት ነው። ስለዚህ ማርጅን ጋር ገብታችሁ ኖርማል ብትሉት በአንዴ ሁለቱንም ማስተካከል ይቻላል። ማርጅኑን ያስተካክልልናል እንላለን። ይሄ ብቻ ነው ወይ? አይደለም። ይሄው እዚህ ጋርም ማስተካከል ይቻላል። ከዚህ በኩል ያለውንም ማስተካከል እንችላለን ነው። ይሄው እንደዚህ ማድረግ እንችላለን። ከፈለግን የታችኛውን መጎተትም ማስፋትም እንችላለን፣ የዚህኛውም ማለት ነው። ምናልባት አሁንም ደግሞ የምናገረው ሩለር ከሌለ አታገኙትም፣ ይሄንን አታዩትም። ሩለር ቪ ውስጥ ገብታችሁ ሩለርን ማግኘት ይኖርብናል። ይሄ በዚህ ወይ ማስተካከል ትችላላችሁ ማርጅንን እላለው ማለት ነው። ስለዚህ ማርጅን ይሄን ይመስላል። ሌሎችም ማስተካከል የምትችሉት ነገር
ማስተካከል ትችላላችሁ። ሌላኛው ግን ኦሪየንቴሽን የሚባል አለ። ይሄ እወቁት፣ ኦሪየንቴሽን ፎቶ እንትን ስናነሳ አንዳንዴ ካሜራውን እንደዚህ ልንይዘው እንችላለን። እጄ ላይ ካሜራ ሞባይል የለም። ሞባይሉን በጎን እንደዚህ ልናስተኛው እንችላለን። ያ ላንድስኬፕ ይባላል። ወይም ደግሞ እንደዚህ አድርገን ልናነሳው እንችላለን። ቀጥ አድርገን ፎቶውን እንደዚህ ቀጥ አድርገን ልናነሳ እንችላለን። ይሄኛው ደግሞ ምን ይባላል? ፖርትሬት ይባላል። ስለዚህ ፖርትሬት ማለት እንዳለ ይሄ ቀጥ እንዳለ ፊት ለፊት ላይ እንዲህ እንዳያችሁት ማለት ነው። ላንድስኬፕ ማለት ደግሞ ሲተኛ ለማለት ነው። ወደ ጎን ሲተኛ ለማለት ነው። ስለዚህ ጽሁፉ እንደዚህ ባደርገው ላንድስኬፕ ሞድ ነው። ላንድስኬፕ ሞድ ስለሆነ እንዳያችሁት በጣም ይሄ ከቨር ፔጅ ነው፣ ምንም አይጠቅምም ላንድስኬፕ ማድረጋችሁ። ይሄኛው ግን እንዳያችሁት ሰፍቷል ላንድስኬፕ በመሆኑ ምክንያት። ስለዚህ እስኪ ኦሪየንቴሽኑን ፖርትሬት ላድርገው። ይኸው ላንድስኬፕ። ይሄ ሞባይል ስክሪን ላይ ወደ ጎን ስታደርጉት ምናምን የሚሰራው ነው፣ ስክሪን ሮቴሽን የምንለው አይነት ነው። ስለዚህ በዛ ወይ መስራት ይቻላል ነው። ሳይዝ ፕሪንት በምናደርግበት ወቅት ብዙ ጊዜ ሌተር ይላል። ኤፎር ሳይዝ ነው ሌተር የሚለው፣ ምንም ብዙም ልዩነት የላቸውም። እዚህ ጋር 8.27 11.69 ይላል። በኤፎር ሳይዝ ነው ፔፐር ነው እኛ ፕሪንት የምናደርገው ብዙ ጊዜ ማለት ነው። ኤስሪ የሚባላለን ትልቅ ነው፣ በጣም ትንሽ ሰፋ ይላል ከኤ እንትኑ ማለት ነው። ስለዚህ ሳይዞች ናቸው እነዚህ የፔፐሩ ፕሪንት የምናደርግበት ሳይዝን በተመለከተ ነው የሚያወራን የሚለውን መልእክት አስተላልፋለሁ ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።